ሰላም ጤና ስጥልኝ ውዲያ ህይወት ቴሌቪዥን ተመልካቾች እንደምንሰንብታችኋል ለሳቱ የያዝንላችሁን መረጃ ይዘንላችሁ ቀርበናል በቅድሚያም አርስተ ዜና በኢትዮጵያ ቃልቤት ቤተ ክርስቲያን ና በኬፒኤም መካከል ባለ አጋርነት መጽሐፍ ቅዱሳዊ የንግድ ስራ አመራር ትምህርት ሲከታተሉ የነበሩ ተማሪዎች የምርቃ ስነ ስርዓት ተካሄደ ከውጭ በመጠናቀቅ ላይ በሚገኘው 204 የፈረንጆቹ አመት ክርስቲያኖችን በማሳደድ ቀዳሚ የተባሉ የአለም ሀገራት ዝርዝር ይፋ ሆነ ከመረጃዎቹ ጋር አብረናችሁ ምን ቆየው ኒያማኒ ሊብሶ እንዲሁም ባልደረበይ ሮማን ከሊል ከመለ ስቱዲ ባለሙያዎች ጋር በጋር በመሆን ነው አብራችሁን ቆዩ በኢትዮጵያ ቃለዊት ቤተክርስቲያን ና በኬፒኤም መካከል ባለ አጋርነት መጽሐፍ ቅዱስ የንግድ ስራ አመራር ትምህርት ሲከታተሉ የነበሩ ተማሪዎች የምረቃ ስነስርት ተካሂደ በኢትዮጵያ ቃለዊት ቤተክርስቲያን ና በኬፒኤም መካከል ባለ አጋርነት መሰረት ላለፉት ሰባት ዓመታት መጽሐፍ ቅዱሳዊ የንግድ ስራ አመራር ትምህርት ሲከታተሉ የነበሩ 17 ተማሪዎች በፈረንጆቹ አቆጣጠር ሜ 30 2024 የምረቅ አስነስርት ተካሂደዋል የኢትዮጵያ ቃሎት ቤተ ክርስቲያን አጋር የሆነውና በካሊፎርኒያ ፎሊተን የሚገኘው የኬፒኤምሲኢኦ ስኩል ከዚህ ቀደም በተለያዩ የዓለማችን አገሮች በሺዎች የሚቆጠሩ ተማሪዎችን ያስመረቀ ሲሆን በኢትዮጵያ የመጀመሪያ የሆኑትን 17 ተማሪዎች በደቡብ ኮሪያ ቀዳሚ በሆነው በሳውን ዩኒቨርሲቲ የምረቅ አመራ ግብሩን አካሂደዋል ትምህርቱ ከቃሉት ቤተ ክርስቲያን በተላኩ 96 የንግድ ስራ ላይ የተሰማሩ ተማሪዎች በአምሌሩ 209 ዓ ም መጀመሩንና ከነዚህ ተማሪዎች 17ቱ ብቻ እስከ ምረቃ የዘለቁ መሆኑን የኢትዮጵያ ቃሉት ቤተ ክርስቲያን የሙያተኞች አገልግሎት አስተባባሪ መጋቢ ዮሴፍ በቀል አስታውቀዋል ትምህርቱ በአምስት ዓመታት እንዲያልቅ በቤተ ክርስቲያኒቱና በትምህርት ቤቱ ስምምነት ያለ ቢሆንም በሀገራችን ነባሪያ ሁኔታና ዓለም አቀፍ ችግር በሆነው በኮቪድ ምክንያት ሰባት ዓመታትን ያስቆጠረ መሆኑን ለመረዳት ችሏል ትምህርቱ በዋናነት ያተኮረባቸው ርዕሰ ጉዳዮች የንግድ ሥራን በእውቀት መምራት ትልቅ ማለምና ለበረከት መሆን ባላደራነት ከግለሰቦችና ትላልቅ ተቋማት ጋር በአጋርነት የመስራት ጋብቻና ቤተሰብ ጽሙናና አሰላስሎት ተቋምን መምራት ተግባቡት ወይንም ከደንበኛና ባለ ጉዳይ ጋር ያለ ግንኙነት የገንዘብ አስተዳደርና የወንጌል ባላድራነት በዋናነት የሚጠቀሱት ናቸው የትምህርት ተሰጣቱም በአካል የተሰጠ ሲሆን የመመዘኛ ፈተናዎች ተግባራዊ የግልና የቡድን ስራዎች የነበሩ መሆኑን ለመረዳት ትችለዋል ትምህርቱ በደቡብ ኮሪያ የሚገኙና በዓለማችን ቀዳሚ ካምፓኒዎች ከሆኑት ሞባይል ቴሌቪዥን ኤሌክትሮኒክስ ዕቃዎች ግዙፍ አምራች የደቡብ ኮሪያን ዓመት የገቢ 30 የሚያስገኘውን ሳምሰንግ በመኪና በመርከብ ምርትና በኢንሹራንስ ዘርፍ ተወዳዳሪ የሆነውን ሃዩንዳይ የዓለማችን ቁጥር አንድ ብረት አምራች የሆነውን ፖስኮን በኒውክሌር በውሃና በንፋስ ማመንጫ ዓለማችን ቀዳሚዎች ውስጥ የሚገኘውን ዶሳንን በቺፕስ ምርትና አቅርቦት ቀዳሚ ተሸላሚ የሆነውን ኔፓስ ና ሌሎች ካምፓኒዎችን በመጎብኘት የመመረቂያ ፕሮጀክትን መስራትን ያካተተ ነበረ ከትምህርታዊ ጉዞ ባሻገር ከዓለማችን ከሚገኙ 19 ሀገሮች በኢኮኖሚ አስረኛ የሆነችው ደቡብ ኮሪያ አሁን የደረሰችበት እንድደርስ የኢትዮጵያ የኮሪያ ዘማቾች መስዋዕትነት ምን እንደሚመስል የሚያሳየውን ሙዚየም የምጎብኘት መልካም ስራ ዘመንንና ትውልድን ተሻግሮ የሚያውድ መዛ የሚታጨድ ዘር የሚጎሳ ታሪክና የሚኖር ፍሬ መሆኑን ተገንዝበናል ብለዋል ተመራቂዎቹ ለደቡብ ኮሪያ አሁናዊ እድገት መሰረት የሆነውም ኒው ሶሳይቲ ቪሌጅ ጉብኝትም አድርገዋል በማዕከሉም በነበራቸው ጉብኝት ለሀገራችን ለኢትዮጵያ ከፍተኛ ቁጭት ና ያገኙትን ትምህርት በግልም ሆነ በጋራ በተግባር ሌለመዋል የቃል ኪዳን ቀለበት አጥለቀው እንደተመለሱ ተናግረዋል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ከመጽሐፍ ቅዱስ ትርጉም ስራ አንጻር ብዙ እንደሚጠበቅባት ገለጸች የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ከመጽሐፍ ቅዱስ ትርጉም ስራ አንጻር ብዙ እንደሚጠበቅባት ገለጸች የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ በአለም ላይ ትልቁ የሊውትራን ቤተ ክርስቲያንም ናት ታዲያ ይቺ ቤተ ክርስቲያን ከመጽሐፍ ቅዱስ ትርጉም ስራ አንጻር መጽሐፍን ተርጉሞ ከማድረስ ረገድ ፈተናም ገጥሟታል ከኢትዮጵያ አምስት ቋንቋዎች ውስጥ ከግማሽ በላይ የሚሆኑት የመጽሐፍ ቅዱስ ትርጉም የላቸው ይህ ክፍተት ለመቅረፍ የመካነ ሴሚናር ከሉትራን መጽሐፍ ቅዱስ ተርጓሚዎች ጋር በመተባበር ልዩ ፕሮግራም አዘጋጅተዋል ይህ ተነሳሽነት የወደፊት መጋቢያንን መጽሐፍ ቅዱስ ወደ ኢትዮጵያ ቋንቋዎች እንዲተረጎሙ ያልተዳረሱና በቁጥር አነስተኛ የሆኑ ማህበረሰቦች እንዲገለገሉ ለማስታጠቅም ያለመ ነው የፕሮግራሙ የመጀመሪያ ቡድን ፓስተር ፓስተርና የመጽሐፍ ቅዱስ ተ ተቃዋሚዎች ለመሆን 15 ሴሚናር ስልጠናዎችን ያካትታል በ2025 በጋ የመጽሐፍ ቅዱስ ትርጉም በቴዎሎጂ ባችለር ይመረቃል በአሁኑ ጊዜ 60 ተማሪዎች በተለያዩ የትምህርታቸውን ደረጃዎች ተመዝግበዋል የሁለቱ ድርጅቶች የተጋሩት ራእይ ትልቅም ነው ለብዙ ተመራቂ ቡድኖች ማቀድ ይህ ማለት የመጽሐፍ ቅዱስ ተርጓሚዎች መጨመር ማለትም ሲሆን ይህ በሚሊየን ለሚቆጠሩ ቅዱሳን መጽሐፍ በአፍ መፍቻ ቋንቋዎች መገኘታቸውም በእጅጉ አስፍቷል መረጃውን ሊትራን ባይብል ትራንስሌት ከተባለ ድረገጽ አገኝ ነው ልቡ በቀኙ በኩል ለሚገኘው ታዳጊ የተደረገው ስኬታማ ውስብስብ ቀዶ ህክምና በሰላም መጠናቀቁ ተገለጸ ባልደረባችን ጌርዳ ተጨማሪ አላት ልቡ በቀኙ በኩል ለሚገኘው ታዳጊ የተደረገው ስኬታማ ውስብስብ ቀዶ ህክምና በሰላም መጠናቀቁ ተገለጸ በሰው ልጆች ተፈጥሮ ከተለመደው ውጪ በሰውነት ክፍሎቹ በተቃራኒው ለሚገኘው የዘጠኝ ዓመት ታዳጊ በኢትዮጵያ ውስጥ ውስብስብና የተሳካ የልብ ቀዶ ህክምና ተደርጎለት በጥሩ ጤንነት ላይ ይገኛል ይላል ዘገባው በኢትዮ ስታምቡል አጠቃላይ ሆስፒታል ቀዶ ህክምናውን የመሩት የህፃናትና የአዋቂዎች የልብ ሐኪም ዶክተር ሺ በቁም ታምራት ለቢቢሲ እንደገለጹት በተለምዶ ከሚታወቀው አፈጣጠር በተቃራኒው ልቡ በቀኙ በኩል ለሚገኘው ታዳጊ ከአስር ቀናት በፊት ቀዶ ህክምና ማካሄድ ተችሏል በደቡብ ኢትዮጵያ ክልል ቡርጂ ዞን ሶያማ ከተማ ነዋሪ የሆኑት የታዳጊው አባት አቶ ጂማ ሂዶ ለቢቢሲ እንደገለጹት የልጃቸው ችግር በጣም ከባድ እንደሆነና በኢትዮጵያ ደረጃ መታከም ሊከብድ እንደሚችል ተነግሯቸው ነበር ታዳጊው ሂጆ ጂማ ሂዶ ለተደረገለት የቀዶ ህክምና ስምንት ሰዓታት የፈጀ መሆኑን ዶክተር ሺበቆም ገልጸዋል የጤና ሚኒስትር በማህበራዊ ሚዲያ ገጹ ባወጣው መግለጫ የውጭ ሀገር ህክምናን የሚጠይቀው ይህ ውስብስብ የልብ ቀዶ ህክምና በአገር ውስጥ በተሳካ ሁኔታ ተካሂዷል አቶ ጂማ ከቀዶ ህክምና በኋላ ልጅ እግዚአብሔር ይመስገን ታክሞ እየተጫወተ ይገኛል በማለት ደስታቸው ለቢቢሲ ገልጸዋል ዶክተር ሺበቆም ቀዶ ህክምናውን የገለ ት ከባድ በጣም ጥንቃቄ የሚጠይቅና ውስብስብ በማለት ነበር የሶስት ልጆች አባት የሆኑት አቶ ጂማ ቀዶ ህክምናው የተደረገው ለበኩር ልጃቸው ሂጆ እንደሆነ ይናገራሉ እስከ ስምንት አመቱ ድረስ እንደ ታይፈስ አይነት ቀለል ያለ ህመም ነበር የሚገጥመው ያሉት አባት ባለፈው አመት ታሞ ምርመራ ከተደረገለት በኋላ የልጃቸው የሰውነት ክፍሎች ከሌላው ሰው በተለየ በተቃራኒ ስፍራ ላይ እንደሚገኙ እንደተነገራቸው ያስታውሳሉ ልጃቸው አሞና የህመ ምልክት ከማሳየቱ በፊት ጤናማ ነበረ ገልጸዋል ሲል የዘገበው ቢቢሲ አማርኛ ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው ከውጭ ወዳገኘ ነው መረጃ እናልፋለን በመጠናቀቅ ላይ በሚገኘው በ2024 የፈረንጆች አመት ክርስቲያኖችን በማሳደድ ቀዳሚ የተባሉ የዓለም ሀገራት ዝርዝር ይፋ ሆነ ሪሊዝ ኢንተርናሽናል ቮይስ ኦፍ ፐርሲኪዩትድ ክርስቲያንስ የተባሉ ድርጅት ባወጣው 204 ዓመ ሪፖርት መሰረት በዓለማችን ላይ ክርስቲያኖችን በማሳደር ናይጄሪያን የሚያክል ሀገር አልተገኘም ባለፈው የገና በዓል ላይ ብቻ እንኳን በናይጄሪያ በተራራማ የካዱና የገጠር መንደር አርብቶ አደሮቹ የፉላኒ ጎሳዎች የጌታ ልደት በማክበር ላይ የነበሩ 200 ሰዎችን በጅምላ በመጨፍጨፍ ከፍተኛ ግፍ መፈጸማቸውን ሪፖርቱ ይፋ አድርገዋል በያዝነ 204 የፈረንጆች ዓመት ከናይጄሪያ በተጨማሪ ህንድ ፓኪስታንና ቻይና ክርስቲያኖችን አሳዶ በማሰርና በመግደል ከፍተኛ ብድል የፈጸሙ ሀገራት መሆናቸውን በሪፖርቱ ላይ ሳፍሮ ይገኛል ህንድ በቅርቡ ተጠናቆ ውጤቱ ይፋ ለሆነው ብሔራዊ ምርጫ በመዘጋጀት ላይ በነበረችባቸው ባለፉት ጥቂት ወራት ውስጥ ብቻ የበርካታ ክርስቲያኖችን ድምፅ በማፈን አስራለች አፈናቅላለች ደግሞ ገድላቸዋለች ተብለዋል ጽንፈኛ የንዱ ሃይማኖተኞች በክርስቲያኖች ላይ የፈጸሙት ያለውን ግፍና በደል መለዋልም በአርማሙ እየተመለከተው እንደሚገኝ ሪፖርቱ ያትታል የህንድ ጎረቤት የሆነችውና እስልምና እንደ ብሔራዊ መንግስት ሃይማኖት የተቀበለችው ፓኪስታንም በያዘን 2024 የፈረንጆች ዓመት ጃራን ዋላ በተባለ ግዛቷ ውስጥ ብቻ 23 ቤተ ክርስቲያናትን ዶጋመድ በማድረግ ክርስቲያኖችም የገቡበት ገብታ እያደነች ዘብጥያ ከማውረድ አንስቶ በግርፋት እስከ ማሰቃየትና እስከ መግደል አሰቃቂ ግፎች ፈጽማለች ተብለዋል የሪፖርቱ ባለቤት የሆነው ሪሊዝ ኢንተርናሽናል ቮይስ ኦፍ ፐርሲኪዩትድ ክርስቲያንስ ድርጅት ጎረቤት ሀገር ኤርትራን ኢራንና ሰሜን ኮሪያን ጨምሮ የበርካታ ሀገራትን ዝርዝር ካገለጸ በኋላ በሀዝ የተደገፉ በርካታ የመፈናቀል የስርዓት ግርፋትና ሞት መረጃዎችን አቅርቦ አለም ለፍትህ እንዲቆም ግፏ እንዲፈረድላቸውና የዞን ጆሮ ስጠን በማለት ጉዳዩን በቸልት የተመለከቱ መንግስታት ሰላምና ጸጥታ እንዲያሰፍኑ ጥሪ አቅርበዋል ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ ከ800 በላይ ጎሎች የተቆጠሩበት የዓለማችን ረጅሙ የኳስ ጨዋታ መነጋገር ያውነዋል በሞስኮ ሎዚንኪ ኦሎምፒክ ስፖርት ኮምፕሌክስ ባለ የእግር ኳስ ሜዳ ላይ 26 ሰዓታትን የወሰደው የዓለማችን ረጅሙ የእግር ኳስ ጨዋታም ተካሄደ የሩሲያ የእግር ኳስ ቀን በተከበረበት በባለፈው ቅዳሜ ላይ ሰባት ተጫዋቾችን የያዙ ሁለት ቡድኖች የዓለማችንን ረዥሙ የእግር ኳስ ጨዋታም አካሂደዋል ቅዳሜ ቀን የተጀመረው ጨዋታ ጨዋታ የተጠናቀቀውም እሁድ ከሰዓት 8 ሰዓት ላይም ነበር በዚህ ጨዋታ ቀይ ቡድን ነጭ ቡድንን 416 ለ409 ለማሸነፍም ችሏል ይህ ማለት በጨዋታው ላይ በአጠቃላይ 825 ግቦች ተቆጥረዋል ማለት ነው ከዚህ በፊት የነበረው ክብረ ወሰን እንደ አውሮፓውያን አጣጠር በ2014 በሁለት ቡድኖች የተካሄደ የ24 ሰዓት ጨዋታም ነበር ጅማሪው ቅዳሜ አድርጎ ፍጻሜውን እሁድ ያደረገው ጨዋታው የተካሄደው 7 ለሰባት በመሆኑ እንደ መደብ ኛ የእግር ኳስ ጨዋታ አልተወሰደም በዚህ ምክንያት በጊነስ የዓለም ክብረ ወሰን ለመመዝገብ ባያበቃም ነገር ግን በሩሲያ የክብረ ወሰን መዝገብ ላይም ተመዝግቧል ከ ሰዓታት በላይ የተጫወቱት ተጫዋቾች የዓለም አቋረጥ ለሁለት ሰዓታት መጫወት የተጠበቀባቸው ሲሆን ከዛም የ ደቂቃ ሽንት ቤት የመሄጃ እድልም ይሰጣቸውም ነበር መረጃውን ከኦዲቲ ሴንተር አገኘ ነው ወደ ተመልካቾቻችን ለሳቱ ያዝናላችሁ መረጃ ይህን ይመስል ነበር ከመረጃዎቹ ጋር ቆይታ ያደረግ ነው እኔ ሮማን ከሌል እንዲሁም ባልደረባዊ አማኑኤል ደቢሶ ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ ቡሆን ነበር መረጃዎቹ እንደሞ ያዘጋጅንላችሁ እኔ ማን ሌቪሶ እንዲሁም ሮማን ከሊል ከባልደረባችን ከሽመልሳሊ ጋር በጋራ በመሆን ነው ሊዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አሊያም ሀሳብ ና አስተያየት ካላችሁ እስክሪ በሚገኘው ስልክ ቁጥር አጭር የጽሁፍ መልክትትኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም